ሰላም ተመልካቾቻችን ዛሬ የምናየው ኢንፑት እንዴት መቀበል እንችላለን ከዩዘራችን ወይ ደግሞ ከተጠቃሚው ኢንፑት እንዴት መቀበል እንችላለን የሚለውን ነገር ነው። መጀመሪያ ክላስ እንከፍታለን፣ አዲስ ክላስ እና ሜትራችን ውስጥ ስካነር ስም እንሰጠዋለን። ለምሳሌ ኢን ብንለው ኢኳልስ ቱ ኒው ስካነር ሲስተም ዶት ኢን እና እንደዚህ ቀይ ያመጣብናል። ኢረር አለው ይላል። ለምንድን ነው ኢረሩ? እዚህ ጋር ኢምፖርት ማድረግ አለብን። ኢምፖርት በዚህ መልኩ ማድረግ እንችላለን፣ ኦር ደግሞ እዚህ ጋር በመጻፍ እሱ ኔትቢል ላይ አውቶማቲካሊ ስለሚያመጣልን ነው። እዚህ ጋር መጻፍም እንችላለን ማለት ነው። ጃቫ ዩቲል ላይ ስካነርን ኢምፖርት እናደርጋለን። ለምሳሌ ኢንት አር እና ደብል አር እናድርገው። ኦኬ p equals to 3.14 system dot out dot int and then አሁን እዚህ ጋር r is equals to ብለን double dot next double ኦኬ እዚህ ጋር የስካነራችንን ስም ነው የምናስገባው። ኢን ዶት ኔክስት ደብል ከዛ እዚህ ጋር ሌላ ካልኩሌት የሚያደርግልን ቫሪያብል ዲክሌር ማድረግ ነበረብን። ኤሪያ እንበለው። ኤሪያ is equals to r times r times p ከዛ system dot out dot print area see ነምበር እናስገባው። ለምሳሌ 3 ኢንተር ስንለው ራዲየሱን ያወጣልናል ማለት ነው። የሰርክላችንን ካልኩሌት አድርጎ ይሄ አሁን ደብል ቫልዩ ለመቀበል ያደረግነው እንትን ነው። ስካነራችን እዚህ ጋር ኔክስት ደብል ለደብል ቫልዩ ብቻ ነው ለመቀበል ነው። እዚህ ጋር አሁን ለምሳሌ ኢንት ቢሆን እዚህ ጋርም ኔክስት ኢንት ነው የምንለው። ፎር ኤግዛምፕል ፖይንት ነበረው የቅድሙ መልስ፣ አሁን ደግሞ 27 እና ፖይንት አያስቀምጥልንም ማለት ነው። ኢንት ቫልዩ ፎር ስትሪንግ ለመቀበል የሆነ ካራክተር ለመቀበል እዚህ ጋር ይለያያል። ኔክስት ላይን አለ፣ እንደዛውም ለስትሪንግ ኔክስት ላይን ነው። ሌላ አለ ለካራክተር ለሎንግ ሾርት ምናምን የሚባሉ ቫሪያብል እንትኖች አሉ፣ ለነሱ ይለያያል። እና አሁን ለምሳሌ እኛ አብዛኛው ጊዜ የምንጠቀመው ኢንቲጀር እና ደብል ነበር። እነሱን እናያና ቀጣይ ቪዲዮዎች ላይ ሌሎችንም አሳያችኋለሁ።
እናመሰግናለን። ጥያቄ ካላችሁ ኮሜንት ላይ በመጠየቅ ይቻላል። ሌላ ሰብስክራይብ ማድረግ እንዳትረሱ።